ዋትስአፕ እንዴት ናችሁ? እንግዲህ ያው አሜዚንግ የሆነ የዴድሊፍት ብቻ ነው ይዤላችሁ የመጣሁት። ሄይ ጋይስ ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ዴድሊፍት አሜዚንግ ወርክአውት ነው። ለምን መሰራችሁ? ዘ ሆል ፖስቲሪየር ቼን ነው ያሰራው። ሎወር ባክ፣ ትራፒዚየም፣ ቴረስ ሜዲየም ብቻ ዘ ሆል ፖስቲሪየር ቼን፣ ካምስትሪንግ፣ ግሉትስ፣ ባክ እና የፎራር የግሪፓችን ስትሬንግዝ ይሰራናል። ትራፓችን ብቻ ምን ብዬ ነገራችሁ፣ በጣም አሜዚንግ የሆነ ሙቭመንት ነው። ደጋግማቸው ስሩ። ስፔሻሊ ዌይት ሎዝ ማድረግ የምትፈልጉ ሰዎች፣ ኪሎ መቀነስ የምትፈልጉ ሰዎች እባካችሁን አዘውትራችሁ ኮምፓውንድ ሊፍት አድርጉ። በሚቀጥለው ደግሞ የስኳትን ይዤላችሁ እመጣለሁ። እንግዲህ የደ ሊፍቱን እዚሁ እንሆ፣ ተጋበዙልኝ። ፒስ አውት። What's up? It's YouTube. What's up, my YouTube channel? እንዴት ናችሁ? በጣም ይቅርታ ጠፍቼባችኋለሁ። እዚህ ጋር አሎንግሳይድ ሳሚ ኤላ አለች፣ ሳሚኒ አለች። ዛሬ እንግዲህ ምንም ቪዲዮ አለቅላችሁ። ዴድሊፍት ከመስራታችን በፊት ምን እንጠጣለን፣ ምን እናሟሙቃለን፣ እንዴት ሊፍት እናደርጋለን የሚለውን ነው የምናየው። እዚህ ጋር ፍሬንድ ምን እንደያዘ ይታያል። ኤስፕሬሶ ይዘናል እዚህ ጋር ቡናችን እችን ሻት እናደርጋለን። ቀጥታ የምንገባው ወደ ጂም ነው። ስለዚህ ጂም ውስጥ አገኛችኋለሁ። ፒስ አውት ቺፕስ ፔሽ ቦይ ሄን። እንግዲህ ያው ጂምናዚየም ገብተናል። ይሄ እነዚህ አሁን የምንበላቸው ላንች ብራንቾቻችን ናቸው። በእነዚህ ነው የሚሰራው ዴድሊፍት። ስለዚህ ሰንዴ ብራንች ቢሾፍቱ ምናምን አይደለም። ማይ ብራዘር ኢትስ ሂር ኢን አዲስ አበባ ጂም ውስጥ ነው ብራንቻችን። ሺ አይ ሼ ከም ኦን ኦኬ። ማዘር በቃ አሁን ጀምራለች። ሄይ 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 ዩ አር ኢን ዘ ላይቭ ቪዲዮ ስንፍራጅ ነው የማማ መቃ ጀምሯል። እንግዲህ ኦልዌይስ ኦልዌይስ ወርክአውት በምታደርጉበት ሰዓት ጋይስ ዋርም አፕ ሴታችሁ ኢዝ ኤ ኪ ለሌላም ነገር ዎርም አፓችን ኪ እንደሆነ ነው፣ ግን ኪ ነው። ስለዚህ ዎርም አፕ ሴታችሁ ላይ በደንብ አዲያችሁ ፕራይም መሆን አለበት። አፍተር ዛት ዊ ጋና ኪል ዘ ፋኪን ዌይት ኪ ሲፓሪ ነው ነው መስላችሁ ኪ ኡልማን ሺ ሰት ቢማን ኡዝመች ብረት በደል ጠየቀህ አልሰጥ ሲል ይላል። ቻልቢ ቻልቢ አንተ ረጅም ነህ እንደዚህ። ፌስት ዎርኪንግ ሴት እየገባ ነው። ከአምስት እስከ ስምንት ሬፒቴሽን ከማል ሰማንያ ወቅት ሰው ከስድስት ከስምንት ሬፒቴሽን ለማግኘት ሞክሬያለሁ።
ኦልዌይስ ማሰብ ያለባችሁ ኮንትሮል የሆነ ሙቭመንት ማድረግ፣ ኮራችሁን ኢንጌጅ ማድረግ፣ ባታችሁን በደንብ ስፕሬድ አድርጋችሁ ታክ አድርጋችሁ መስራታችሁ እንዳትረሱ። ፎርም ኦቨር ኤቭሪቲንግ ኦልዌይስ ኦልዌይስ ኦልዌይስ። ስለዚህ ይህን በምታደረጉበት ጊዜ ደሊፍ እንዳልኳችሁ ነው። ኦስቲዮቼን ስፔሻሊ ውትዝ ማድረግ የምትፈልጉ ሰዎች ሎር ባካችሁ በጣም ታይት ሆናት ይሆንላችኋል። እንግዲህ ይህ ደግሞ ወደ 200 ኪሎግራም ከስድስት ከስምንት ሬፕቲሽን ነው የሰራሁት። እንግዲህ 200 ኪሎግራም ስድስት ስምንት ሬፕቲሽን ማድረግ በአንዴ ለመጣ በአንዴ የገባ ነገር አይደለም። ሱ ትራይንስ ፕሮሰስ በዚህ አይነት ፎርም እኔ በእርግጠኝነት ኢትዮጵያ ውስጥ እንደዚህ አይነት ፎርም አድርጎ የሚሰራ ሰው ያለ አይመስለኝም። እንደኔ 200 ኪሎግራም ስፕሊት አድርጎ የሚሰራ በእኔ አይነት ፎርም አንሶ ዴድሊ ሹር ካለ ኮሜንት ላይ ጻፉልኝ። ይሄንን ልጅ ይሄ ወይ እቺ ልጅ ያት ብላችሁ አሳዩ። ግ ፎርም እንደዚህ ጽድት አድርጎ የሚሰራላችሁ ሰው ካለ ስለዚህ አሁን እንዲህ እንዲላችሁ ሳይሆን ፕሮግረስ አለው። የዛሬ 3 ዓመት 4 ዓመት 5 ዓመት ሄዳችሁ ብታዩት ሜይ ቢ ይህንን ወይ ላላነሳው እችላለሁ፣ ወይ አንስቼውም ከሆነ ደግሞ በሚገርም ፎርም ላላነሳው እችላለሁ። ስለዚህ ይህኛውን ፐርፎርም ፐርፌክት ነው እያልኳችሁ ሳይሆን ግን የተሻለ ፎርም ፐርፎርም ለማድረግ ኤቭሪዴ አዲስ ነገር እየተማርኩ ነው የመጣሁት። ስለዚህ እንግዲህ አሁን ትንሽ የመጀመሪያ እጃ የምናደርግበትን ሃይ ፕላት የሚያደርገንም ሚውዚክ ከፍተናል። ከዛ ቀጥታ ወዴት እንዴት እንዳውቃላችሁ እንጠቀላል። ስቷፕ የሌላችሁ ሰዎች ዴድሊፍት አልሬዲ በምትሰሩበት ጊዜ ዋኪንግ ላንጅን ማድረግ የምትፈልጉ ሰዎች፣ ዳምቤል ሽዋግ ባርቤል ሽዋግ ማድረግ የምትፈልጉ ሰዎች ላይ በጣም ይጠቅማችኋል። ለምን ሂፓችሁ ስትሬንግስ ካላባችሁ ምናምን ይከብዳችኋል፣ ሞር ዌይት ማንሳት ለምትፈልጉ ሰዎች። ስለዚህ በደንብ ፎከስ ፎከስ አድርጉ። ኦሊ ስፔሻል እንደ ጀነሌክት ላይ ኢጎ ሊፍታችሁን ተው አለባችሁ፣ ቤልታችሁን ሰሩ። እንግዲህ ቤልት የምናስርበት ምክንያት ለምን መሰላችሁ? ቤልት የምናስርበት ምክንያቱ ፎርማችን እንዲያስተካክልን ሳይሆን ዲያፍራማችንን በደንብ እንዲይዝልን ብለን ነው። ስለዚህ እንግዲህ እንዳያችሁት የመጀመሪያው እንግዲህ ደልፍታችን እንግዲህ ይህንን ይመስላል። 200 ኪሎ ግራምን እንግዲህ ጂስንት ፍሬክ ነው ያገኘሁት መሰላችሁ? 200 ኪሎ ግራም ከሰባት እስከ ስምንት ሰባት ወይ ስምንት ነው ያገኘሁት። ያው እንግዲህ እናንተ ያያችሁት ከሆነ እዩት። እንግዲህ ዴድሊፍቷ እችን ትመስል ነበር። አሁንም ማሳዩ በእንደዚህ አይነት ፎርም ይሰራል እስካሁን። ኦኬ እንግዲህ አሁን የመጨረሻው ወርካውታችን ደግሞ በ210 ኪሎ ግራም ነው የተሰራው። እንግዲህ 2020 የሚገርም ወርካውት ነው እየተሰራ ያለው። ስለዚህ እንግዲህ የመጀመሪያው ላይ ስትራፔን በደንብ ስላላጠበኩኝ ትንሽ ፎከሴም ስለተዛባብኝ ብቻ ትንሽ ረሰት ትንሽ ያው ብሬስ ማድረግ ስለከበደኝ እምቢ ብሎ ነበር። እምቢ ብሎ ስላችሁ ያው ጀስት በደንብ ፎከስ ለአራት ሊፍት ማድረግ ከበደኝ ነበር። ስለዚህ ግን ከዛ በኋላ ግን ራሴን ተቆጣሁት። ፖስተር አልኩበት። ብረቶች እንደምታዩት ሲሉ ላያቸው ላይ የሚሸሙት። ስለዚህ ከዚህ በኋላ አሁን ቀጥታ ወደ ላይ ልናነሳው ነው። ፓፓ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 ፓ
በሚገርም ሁኔታ እንግዲህ አንድ if you have a wide back strong dense thick back ከፈለጋችሁ ዴድሊፍት አድርጉ ይመቻችሁ peace out